ሰላም ጤና ይስጥልኝ የተከበራችሁ ክቡራን አድማጮቼ፣ አቤል ብርሃኑ የወይን ልጅ ነኝ። ክቡራን አድማጮቼ፣ በአሁን ሰዓት በማህበራዊ ድረገጽ በተለይ በፌስቡክ በጣም በርካታ ግጭትን የሚፈጥሩ በጣም አደገኛ የሆኑ መልእክቶችን እያሰራጩ ያሉ ግለሰቦች አሉ። ግለሰቦቹ እንግዲህ ለራሳቸው እርካሽ የፖለቲካ ጥቅም ሲሉ በርካታ በጣም የሚያስደነግጥ መረጃዎችን እያሰራጩ ነው የሚገኙት። አሁን ከነዛ መካከል ሁለቱን መረጃዎች ይዤ መጥቻለሁ። በጣም አደጋ ሊፈጥሩ ይችላሉ ያልኳቸውን ኦፍኮርስ ስትሰሟቸውም ታረጋግጣላችሁ። በጣም በጣም አደጋ ሊፈጥሩ ሊያጋጩ የሚችሉ ህዝብ መሀል በጣም መቃቃርን የሚፈጥሩና ለግጭት የሚያነሳሱ መረጃዎችን እያሰራጩ ያሉ ግለሰቦች አሉ። ክቡራን አድማጮቼ እነሱን የማሳውቃችሁ ይሆናል። እንግዲህ የመጀመሪያው ከላይ በስክሪኑ ላይ እያስመለከትኳችሁ እንዳለው በትናንትናው ዕለት ቤት እንደፈረሰ ይታወቃል። ህገ ወጥ የተባሉ ቤቶችን መንግስት አፍርሷል። እርሱ ሌላ ጉዳይ ነው። ቤት ማፍረሱ ሌላ ጉዳይ ነው። ተገቢ ነው አይደለም የሚለው ሌላ ጉዳይ ነው። ምክንያቱም ህጉን የሚከተሉ ሰዎች ህገ ወጥ ስለሆኑ ቤቶቹ መፍረስ አለባቸው የሚሉ አሉ። እንዲሁም ደግሞ አንዳንዶች ደግሞ ህገ ወጥ ቢሆኑም እስከዛሬ መብራት ውሃ ገብቶላቸው ለምን አሁን ይፈርስባቸዋል የሚሉ አሉ። ሁለቱም ክርክር እንደየአግባብነቱ ይቀጥላል። ግን በዚያ መሀል የፖለቲካ ትርፍ ለማግኘት የሚጥሩ ሰዎች እንዲህ የሚል መረጃ እያሰራጩ ነው። የሆነ የቆየ በጣም የቆየ ሱማሌ ውስጥ በኋላ ከጎን እንደምታዩቸው ፎቶዎች ሱማሌ ውስጥ በ2015 የዛሬ 4 ዓመት የተደረገ ፎቶ አምጥተው መንግስት መስጊድ እያፈረሰ ነው በሚል ረብሻና ግጭት ለመፍጠር የሚጥሩ ሰዎች አሉ። ስክሪኑ ላይ እንደምትመለከቱት ጥቁር ሰው በሚል ስም የሚጠቀም የእምዬ ምኒልክን ፕሮፋይል ፒክቸር የእምዬ ምኒልክን ያደረገ ሰው እንግዲህ ጭምብልም ሊሆን ይችላል። ይህ ሰው በእርግጠኝነት የቀን ጅቦች ሴራ ነው፣ ሌላ ምንም ነገር የለም። አካፋን አካፋ ካላል ነው የሚጠራ ነገር ስለሌለ አንቃቋ መነጋገር ነው። ምን ብሎ ነው? የእምነት ቦታዎች ሁሉ የሚያፈርስ አምባገነን መንግስት ደግሞ መጣብን፣ ተቀበሉ እንግዲህ ተደማሪ ህዝቦች በማለት ነው ይህንን መረጃ የለቀቀው። መንግስትን መተቸት ይቻላል። ጠቅላይ ሚኒስትር ዶክተር አብይ አህመድ ራሳቸው እንዳሉት እኔ ከማንኛውም ፖለቲካ አካል ነጻ ሆኜ ነው ይህንን መልእክት የማስተላልፍላችሁ። መንግስትን መደገፍ፣ መንግስትን መተቸት ትችላላችሁ፣ ግን በዚህ ወይ መሆን የለበትም። አየህ፣ አደገኛ ነገር ነው። ክቡራን አድማጮች፣ አደገኛ የእምነት ቦታዎችን ሁሉ የሚያፈርስ መንግስት ብለው እየተናደ ያለው መስጊድ ብታዩት ትልቅ መስጊድ በዶዘር በኤክስካቫተር መኪና እየተናደ ትልቅ መስጊድ ያሳያሉ። ይሄ ግን ይሄ መስጊድ እንደምታዩት ነው። ከጎን ከጉግል ሰርች አድርጌ አስቀምጭላችኋለሁ። ከጎን እንዳለው እንደምታዩት በ2015 የዛሬ 4 ዓመት ሱማሌ ውስጥ የተደረገ ድርጊት ነው። አሁን እዚህ መጥተው የሚያሳዩ ተመልከቱ። እርካሽ የፖለቲካ ጥቅም ለማግኘት እርካሽ የራሳቸውን ቁማር ለመቆመር ሲሉ እኛ ላይ አጉል ትፋታቸውን እየተፉብን ያሉት። ስለዚህ ክቡራን አድማጮቼ እባካችሁ በእነዚህ በሐሰት መረጃዎች አትደናገጡ። በጣም በሚያስደንቁ ሁኔታ እስከ 100 ሰው ሼር አድርጎታል ይህን ዜና። ምንድ ነው ሞተናል እንዲህን ያክል? ቴክኖሎጂ የማይገባን ሆነናል እንዲህን ያክል? ሰርች ማድረግ እኮ ይቻላል እኮ። ፒክቸሩን ይዞ ከጎግል ላይ ሰርች ማድረግ ይቻላል። መቼ የተነሳ ፒክቸር እንደሆነ ቁጭ አድርጎ ያሳያል። ስለዚህ በ2015 የተደረገ ፎቶ ነው። ሱማሌ ውስጥ እንደተደረገ በእንግሊዝኛው ተጽፎ አለ። ቀሪው ግን አረብኛ ስለሆነ ብዙ እኔ አረብኛ እውቀቱ ስለሌለኝ ልተረጉሙ አልቻልኩም። አረብኛ የምትችሉ ወንድሞቼ ካላችሁ በውስጥ ኢንቦክስ አረግላችኋለሁ። አረብኛውን ተርጉመን ደግሞ የምን ፎቶ እንደሆነ ቁጭ እናደርገዋለን። ምንም ይሄ በጣም ቀላል እንኳን ቴክኖሎጂ እንዲህ በተስፋፋበት ጊዜ እንዲህ አይነት እርካሽ የፖለቲካ ጥቅም ለማግኘት የምትሮጡ ሰዎች እባካችሁ፣ ያሳዝናችሁ ሰው እባካችሁ። የእምነት ቦታ በጣም ሴንሲቲቭ ነገሮች ናቸው። የሃይማኖት ቦታ በጣም ሴንሲቲቭ፣ ሰው ለሃይማኖቱ አይመለስም። ይህንን ስለሚያውቁ እነዚህ የቀን ጅቦች ሃይማኖት ለሃይማኖትና ብሔር በብሔር ለማጋጨት እንዲሁም ህዝቡን ለማወናበድ ይጠቀማሉ። ይሄ በጣም አደገኛ ነገር ነው። እስከ መቼ ነው በዚህ መንገድ የምንሄደው? ክቡራን አድማጮች፣ ምናልባት እንደ ዘገባም አይደለም እያቀረብኩት ያለሁት፣ በጣም ሆቶኜ በጣም ተናድጄ ነው ያለሁት። ዋይ ለምን እንደዚህ አይነት ነገር ይሰራል? እኛ ኢትዮጵያን ያለ ነው እዚህ የሆነ እያንዳንዱን ነገር እውነቷን እንዘግብላቸዋለን። ከዚያ በተረፈ ደግሞ በጣም ሀቀኛ ሚዛናዊ መረጃ የሚያቀርቡ በጣም በርካታ ጋዜጠኞች አሉ። እንዲህ አይነት ርካሽ የፖለቲካ ጥቅም ለማግኘት ጭንብል ለብሰው በየማህበራዊ ድረገጽ የሚመጡ ግን ርካሽ ሰዎችን ግን ከማጋለጥ ወደኋላ አንልም። ጥቁር ሰው በሚል ጥቁር ከላይ እንደምታዩት ማለት ነው፣ ፕሮፋይሉን ከላይ እንደምታዩት በዚህ ፕሮፋይል ይህንን መረጃ እያሰራጨ ይገኛል። እሱ ብቻ አይደለም፣ ከእሱ ሼር እያደረጉ በርካታ ግሩፖች በርካታ
በርካታ ሰዎች በማህበራዊ ድረገጽ እየተሸወዱ ማለት ነው። ክቡራን አድማጮች እየተሸወዱ፣ አንዳንዶቹ ባለማወቅ ወይኔ መንግስት አሁንም እያፈረሰ የእምነት ቦታ መስጊዶቻችን ይላሉ። መስጊድ መፍረስ የለበት፣ ይህንን እውነት ከፈረሰ ፈረሰ እንላል። ይሄ ግን አልፈረሰ። እንዲህ አይነት ምስሎችን በመጠቀም ለማዋጋት የሚጥሩ ርካሽ የፖለቲካ ቅጥረኞች ዛሬም አይሳካላችሁም፣ ትናንትም አልተሳካላችሁም። ይህ ነው እውነቱ ክቡራን አድማጮች። ሌላው ደግሞ በጣም አደገኛ ነገር ልክ እንደዛው ደግሞ ፌክ ፔጆች አሉ። ፌክ ፔጅ ከላይ እንደምታዩት ፌክ ፔጅ ነው። የኢትዮጵያ መከላከያ ኃይል በሚል ወይም ደግሞ ኢትዮጵያን ዲፌንስ ፎርስ በሚል ፔጅ ከፍተው በዚያ ፔጅ በጣም በሚያስደንቅ ሁኔታ እኔ የሚያሳዝነኝ ህዝቡ ነው። ስለዚህ ባካችሁ ይህንን መረጃ የምታገኙ ሁሉ ሼር በማድረግ አንድ ሰው ታድናላችሁ። ክቡራን አድማጮች አንድ ሰው ማዳን ቀላል አይደለም። ከሀሰት ዜና ይህንን የኢትዮጵያ መከላከያ ሰራዊት ነው ብሎ ከ23,000 ሰው በላይ ይከተለዋል ይህንን ፔጅ። ፔጁ ግን የሀሰት የውሸት የራሳቸው የፖለቲካ ትርፍ የገንዘብ ትርፍ ለማግኘት በሚሮጡ ጅቦች የተከፈተ በቀን ጅቦች የተከፈተ ፔጅ ነው። ስለዚህ ፔጁ ላይ በጣም በሚያስደንቁ ሁኔታ በርካታ ነገሮች ስለ መከላከያ ሰራዊት ፖስት ያደርጋሉ። አሁን ደግሞ ትናንትና ፖስት አድርገውት እስካሁን ድረስ በጣም አደገኛ ሁኔታ በጣም በሚገርማችሁ ሁኔታ ይህንንም ዜና እስከ 100 ሰው ሼር አድርጎታል። ብዙ ሰው ኮመንት አድርጓል፣ ላይክ አድርጓል። ባለማወቅ ማለት ነው ብዙ ሰዎች የታባቱ አለቀ እያሉ እንትን ኮመንት እያደረጉ ነው የእውነት እየመሰላቸው። ይህም አይደለም ክቡራን አድማጮች፣ ሼር አድርጉ፣ አንድ ሰው ታድናላችሁ። የመጀመሪያ ማስጠንቀቂያ ከኢፌድሪ መከላከያ ሰራዊት በሚል መከላከያ ሰራዊቱ ለጠቅላይ ሚኒስትር ዶክተር አብይ አህመድ ማስጠንቀቂያ እንደሰጠ በማስመሰል የሚያሰራጩት ዜና ነው። ይሄም አደገኛ ነው። በዚህ የምታገኙት የፖለቲካ ትርፍ የለም። ፖለቲካ ከፈለጋችሁ በጭንቅላት በእውቀት ብቻ። ለምን ሰው ይሞታል? እናንተ ወንበር ላይ እንድትወጣ እኔና ቤተሰቦቼ ለምን እናልቃለን? ለምን ወገን ዘመድ ያልቃል? ለምን ህዝብ ይናጫል? አንተ ወንበር ላይ እንድትቀመጥ፣ አንተ ርካሽ የፖለቲካ ትርፍና ገንዘብህን ለማሟሟቅ። ስለዚህ እባካችሁ ኃላፊነት ይሰማል። እኛ ሼር ከምናደርገው እኛ ፖስት ከምናደርገው የሆነ ነገር ጀርባ አንድ ሰው ህይወት እንደሚጠፋ ማሰብ አለብን። ይህ ደብዳቤ የሚለው እንግዲህ ለኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ግልባጭ፣ ለኢትዮጵያ ሰብአዊ መብት ኮሚሽን እና ለሌሎች ዝርዝር መስሪያ ቤቶች፣ ለአዲስ አበባ ከንቲባ፣ ፌዴራል ፖሊስ ምናምን የሚል ዝርዝር ጉዳይ አለው። ጉዳዩ ይውላል ስግብግብነት የተሞላበትን አድሏዊና የሀገር አንድነትን አደጋ ላይ የሚጥሉ ነገሮችን ከማድረግ አሁን በስልጣን ላይ ያለው አመራር እንዲቆጠብ ስለማሳሰብ ለክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እንደምታውቀው ሰላም ወዳዱ መላው ህዝባችን ከደረሰበት የአመራር ጭቆናና በደል ተገፍቶ ወዳልፈለገው ህዝባዊ አመፅ እንዲገባ ከተደረገ በኋላ እያሉ ዝርዝር ሁኔታ ለጠቅላይ ሚኒስትር ዶክተር አብይ አህመድ የማስጠንቀቂያ መልእክት ከመከላከያ ሰራዊት እንደተላከ በማስመሰል ድንጋጤን፣ ሽብርን ህዝብ መሀል ለመዝራት እንዲህ አይነት እንቅስቃሴ እያደረጉ ነው ያሉት። ይህ በጣም ያሳዝናል ክቡራን አድማጮች። ጭንቅ በሚሆንበት ሰዓት አንዲት ነገር ኮሽ ብላ ሀገር ሲረበሽ እዚህ ያለ ህዝብ ነው የሚጨነቀው። እንዲሁም ደግሞ እዚህ በስደት ያሉ ደግሞ በጣም መስኪን ወገኖቻችን አሉ። አታስጨንቋቸው። እዚህ ሀገር ላይ ያልተፈጠረ ነገር ፖስት እያደረጋችሁ እዛ በውጭ ያሉ እዚህ ወገን ዘመድ ያላቸው ሰዎች በጭንቀት ያልቃሉ። ወይኔ ዛሬ ምን ተፈጥሮ ይሆን፣ ወይኔ ዛሬ ምን ተፈጥሮ ይሆን እያሉ በጭንቀት ያልቃሉ። ስለዚህ እባካችሁን ርካሽ የፖለቲካ ጥቅም ብለን የዚህን ያህል ወርደን ሰው ከሰው አናጋጭ። እኔ በጣም ያሳዝነኛል። ከዚህ የሚገኝ ትርፍ የለም። ገንዘብ ማግኘትም የምትፈልጉ ካላችሁ የሀቅ መረጃን በመስራት እኮ በዩቲዩብ፣ በፌስቡክ፣ በሌላም መንገድ እኮ በገንዘብ ማካበት ትችላላችሁ እኮ። መረጃን በመሸጥ ማግኘት ትችላላችሁ። በጣም ቀላል ነው። እስቲ ገንዘብ ለማግኘት የምትችሉ ወደዚህ ነው። ፖለቲካ ትርፍ ማግኘት የምትፈልጉ ደግሞ እስቲ እውቀቱ ይኑራችሁ፣ ተማሩ። ቢያንስ ፖለቲካል ሳይንስ አጥኑ፣ በዚያ ዘርፍ ተማሩ። እስቲ ፖለቲካ እንደዚህ አይደለም፣ በጭንቅላት ነው። ህዝብ ለህዝብ ተጋጭቶ ያ ጊዜ አልፈዋል ተባለ። ሲያልፍ ደግሞ ፖለቲካ ፓርቲዎች ሁሉ ገቡ ካልን ደግሞ ተስማምተው ከሰሩ ደግሞ እኔ ብዙ ፖለቲካም አይመስጠኝም። ግን ከፖለቲካ ጦስ ደግሞ ልንተርፍ አንችልም። ፖለቲካ አያገባንም ልንል አንችልም። ፖለቲካ አላቅም ልንል እንችላለን እንጂ አያገባንም ማለት አንችልም። ምክንያቱም ከፖለቲካ ጦስ መዳን አንችልም። ስለዚህ ባካችሁ የሐሰት መረጃን እያሰራጫችሁ ህዝብ ላይ ትርፍ ነገር
ትርፍ የፖለቲካ ትርፍ ለመሰብሰብ አትሩጡ ስለ ማሳሰብ ወዳለሁ። ክብራን አድማጮች እንዲህ አይነት ማንኛውም ማጣራጣሪ መልእክት ካለ በዚህ በኮመንት ላይ አስፍሩልኝ፣ ሊንክ አስፍሩልኝ፣ ሐሳብ አስፍሩልኝ። በቀጥታ ይጃ አረጋግጬ እንዲሁ የማጋለጥ ይሆናል። ወደ ኋላ የለም። በፍጹም ሀገር ስትረበሽ ማየት አንችልም በሐሰት ዜና። የእውነት ዜናዎቹን ግን የተፈጠረውን ነገር ሁሉ አካፋን አካፋ ዶማን ዶማ ብለን እናቀርባለን። የፈረሰ ካለ ፈረሰ፣ የተገነባ ካለ ተገነባ ብለን ከማውራት ወደኋላ አንልም። ነገር ግን እንዲህ አይነት ሐሰት መረጃ እያሰራጩ ግን ለሚሉ ሰዎች ወገበዛላቸውን መቁረጥ አለብን። በምን? በማጋለጥ። ሌላው አይደለም፣ የቡጢ የድብድብ ዘመን አልቋል። አሁን ምንድነው? በማጋለጥ ፌክ እንደሆነ በመናገር ህዝብ መሃል አደባባይ ላይ እንደዚህ እናጋለጣቸዋለን። እናንተ ደግሞ እንድትተባበሩ ነው የምፈልገው። ክቡራን አድማጮች ሼር በማድረግ እነዚህን መረጃ ለብዙ ሰዎች እንዲደርስ አድርጉልን ለማለት ወዳለሁ። ክቡራን አድማጮች ስላደመጣችሁኝ ደስ አለኝ። አቤል ብርሃኑ የሆነ ልጅ ነበርኩኝ። ዩቲዩብ ቻናል ሰብስክራይብ አድርጋችሁ ቤተሰብ ሁኑ ስል ጋበዝኳችሁ። በሌላ መረጃ ከሰዓታት በኋላ ተመልሼ እመጣለሁ። እስከዚያው እኔንም እናንተንም ቸር ያቆየን።